ኤርትራ ጦርነት ከተጀመረ በኋላ እና ትንሽ ከቆየን በኋላ ግን ከጦርነት በፊትም ይሄን ሀገር የባህር ባር እንዲያጣ ማድረጋችን በኢኮኖሚ እድገታችን በናሽናል ኢንተረስታችን ናሽናል ኢንተረስታችን ኢኮኖሚ እድገትና የሀገራችንን ሰላም ማስጠበቅ ከሆነ ቀይ ባህር ለኢኮኖሚያው እድገታችንም ኪ ተራለው ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩኝ እና በጦርነቱ ወቅት ኦፊሻሊ የሚታወቅ በጦርነቱ የአሰብን መያዝ አለብን የሚል አቋም ነበረኝ በፎርማል መድረክ ያነሳሁት ነው ሐላከን